ተወደዳችሁ የሉል እግዚአብሔር ቤተሰቦች የምሬታችን የቅድስት ድንግል ማርያም ወዳጆች በሉል እግዚአብሔር ስም እንደምሰንበታችሁ እንደምነ አላችሁ በቸርነቱ ጠብቆ ለዚህ ችለት ለችች ሰዓት ያደረሰን መግቦቱን በነፍስ በስጋ የማስታጉል አምላካችን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን የዛሬ ሳምንት ታስታውሶ እንደሆነ በአጭሩ ለአንድ ክፍለ ጊዜ ያሰብ ነው ትምህርት ሰፋ ብሎብን ለዛሬ በይደር አቆይተነዋል ሳምንት የተማር ነው ክፉ ዘር በሚል ነበር እና የትምህርቱ ዋና መነሻ ሀሳብ ወቅቱ ነው ጊዜው ነው ጊዜው ማለት ወርሃ ክረምት ነው ክረምት ከገባበት ከሰኔ 25 ወዲህ ያለው እስከ በዓለ ቅዱስ ቂርቆስ ድረስ ያለው ዘር ደመና ይባላል እና ከዚያ በመነሳት የዘሪውን ምሳሌ ትምህርት መነሻ በማድረግ ክፉ ዘር በሚል ርእስ ትምህርታችን ጀምረናል በዚህ ውስጥ ያነሳ ናቸው ዋና ዋና ነጥቦች አሉ አንደኛ ዘሪው ሊዘራ ወጣ ወፃ ዘራዊ ከመይዝራ ይላል ዘርዘሪው ለመዝራት ምን አደረገ ይላል ወጣ ይላል እና በዚህ ምሳሌ መሰረት ዘርዘሪው የተባለ አምላካችን ነው አምላካችን ሰው መሆኑን ያመለክታል ከአብ ወጥቶ መምጣቱን እና ለማዳን ስራ ወደዚች ምድር መምጣቱን ሰው መሆኑ መውጣትም ይባላል መግባትም ይባላል የሚለውን እንዴት እንደሆነ አብራርተናል ወደዚ አንመለስም ግን ያነሳ ነው ነጥብ ይህን ነው አንደኛ ሁለተኛ ዘርዘሪው ወጣ ዘርዘራ የዘራው ዘር ንጹ ነው ገበሬውን ከን የለበትም ገበሬው ሊነቀፍ ሊተቻ አይችልም ገበሬውም አባቴ ነው እንዳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ገበሬው እግዚአብሔር ነው ስለዚህ እግዚአብሔርን ልንነቅፈው አንችልም ዘሩም ደግሞ ምንም ነቅ የሌለበት ነው የተዘራውን ዘር መንቀፍ አይቻልም ማለት ነው በምንም ስለዚህ ምድር ላይ ተዘርቶ የምድሩ ሁኔታ የተለያየ ነው መንገድ ዳር ወደቀ እና ወፎች ለቀሙት ሰዎችም ረጋግጠው እንዳያፈራ አደረጉት ይላል ወፎች ለቀሙት ማለት ሰይጣን የተማርነውን ትምህርት እንዴት እንደሚያስረሳን እና ከውስጣችን እንደሚያጠፋብን እንደሚወስድብን ተማርነው እንዳንጠቀም እንዴት እንደሚያደርገን ይሄ ደግሞ መቼም ምድለኛ ሆኖ መጥቶ ለተማረ ነው ገና ደግሞ እንዳንማርና ቃሉን እንዳንሰማ በሩን እንዴት እንደሚዘጋብን ጭምር ተምረን ነበረ እንደገና ደግሞ ከመንገድ ዳር ውጭ ደግሞ ቃል እግዚአብሔር ሲዘራ በጭንጫ ላይ የወደቀ አለ ለጊዜው በቀለ ግን ሳያፈራ ስር ስላልነበረው ፀሐይ ሲወጣ ምና ደረገ ደረቀ ይላል ይሄ ማለት ደስ ብሏቸው የሚማሩና አምነው የሚቀበሉ ለጊዜው ሰዎችን ያመለክታል ግን ሳያፈሩ የቀሩበት ምክንያት ምን ፀሐይ ሲወጣ ይላል ደረቀ ይላል ይሄ ማለት ትንሽ መከራ ሰዎች ሲያገኛቸው እምነታቸውን እስከመተው እና ምግባራቸውን እስከመተው ከፍሬ እስከመለየት መድረቅ ተመልከቱ እና እስከ መካድ ና ኃጢአት እስከ መስራት የሚደርሱትን ማለት ነው ይህን ያመለክታል ይሄ ማለት ደግሞ በአጭሩ ይሄ መቼም ፀሐይ ባወጣ ባጠወልገው እኮ እንደሚያፈራ ያህል በቅሎ ነበር አይደለም እና ያለ መከራ ክርስቲያን መሆን ደስ የሚያሰኛቸው ሰዎች ያመለክታል ያለ ችግር ያለ ፈተና እና ነቢይ እግዚአብሔር ዳዊት ሁሉ ጻድቅ በጊዜ ርቱ በመልካም ቀንማ መከራ ከሌለ ጭንቅ ከሌለ ፈተና ከሌለ ሁሉ ሰው ምንድን ነው ይላል ጻድቅ ነው እውነተኛ ነው ይላል አንድ ሰው እውነተኛና ሀሰተኛ መሆኑ የሚለየው በአስጨናቂ ወቅት ነው እውነተኛ ወዳጅም የሚለየው ስለዚህ ያለ ጾም ያለ ጸሎት ክርስቲያን መሆን የሚፈልጉ መራብ መጠማት እንኳ ማይፈልጉ ማለት ነው መሬት መተኛት ማይፈልጉ ሰዎች እና ትንሽ እግር ጉዞ የማይፈልጉ ትንሽ ብርድ ማይፈልጉ ማለት እና ስለዚህ ሁሉም ነገር ለነሱ በቂ ምክንያት ነው ማለት ነው ከመንፈሳዊ ስራ ራስን ለማግለል እና እንዲኮ ቢሆን ንመጣ ነበር የሚሉ ሰዎች አሉ የሉ እንዲ ቢሆን ማለት ነው እና እንደዛ አይደለም ክርስትና የተመቻቸው ሁኔታ እስኪፈጠር መጠበቅ እንደሌለብን እና ያንን እድል ራሳችን መፍጠር አለብን ወይም የምንሻውን ለማግኘት ደግሞ የሚያስከፈልንን ዋጋ ለመክፈል ቁርጠኛ መሆን አለብን የሚለውን በዚህ ትምህርት ውስጥ አይተን ነበር እና ሌላው ደግሞ በእሾ የታነቀው ነው ዘር ነው በእሾ መሀል ወደቀ ሊያፈራ ሲል ምን አልነቀው ይላል ስለዚህ እሾ አነቀው ይላል መሆን ያለበት እንግዲህ ያ መሬት ከእሾ የጸዳ ቢሆን ኖሮ ሊያፈራ ይችል ነበር ስለዚህ መጀመሪያ ከእሾ መጽዳት አለበት ይህ ማለት ምን ማለት ነው ጽድቅን ከኃጢአት ጋር መቀላቀል አይቻልም ድብልቅ ይወት ማለት ወዲህ አገልጋይንን ወዲ ደግሞ ብዙ አጥያት አለብን ማለት ወዲ አማኞችንን ቆራቢንን ደግሞ ብዙ አጥያት እንደዚያ ማለት ስለዚህ የመጀመሪያው ስራ ቃለ እግዚአብሔር በእኛ ፍሬ እንዳያፈራ ከሚያደርጉ ምክንያቶች መካከል አንዱ በኃጢአት ጸንቶ መኖር ነው ብዙ እኩይ ፍትወት ውስጣችን ይተከልና እንደ እሾ ሆኖ አማን እንዳንሆን አንቆብ ይዞ ያስቀረናል ያ እንዳይሆን መጀመሪያ በንስሐ መጽዳት ያስፈልጋል ከአጢአት መለየት ያስፈልጋል እና የተለቀመ መሬት የታረሰ መሬት ከሾ የጸዳ መሬት ፍሬያ እንደሚያፈራ እንዲሁ በንስሐ በደንብ የለሰለሰ ሰውነት ነው ፍሬ ማፍራት የሚችለው የሚለውን ነጥብ ተምልክተን ነበረ ቀጥሎ እንግዲህ ያለው መልካሙ መሬት ነው ስለ መልካሙ መሬት ምን ይነገራል መልካም መሬት ላይ ወደቀ ይላል ምን አደረገ ያ መልካም መሬት 30 60 መቶም ማፈራ ይላል ዋናው መልካም መሆን ብቻ ነው መልካም መሆን እና ደግሞ ፍሬ ማፍራት ከዚያ በኋላ አሁን 30 60 መቶ ምን ይመስላቸዋል ያቅም ጉዳይ ነው እሱ ያቅም መለያየት ነው እሱ የስጦታ ጉዳይ ነው ማለት እና ዋናው ሳያፈሩ አለመቅረት ማፍራት ነው የሚያስፈልገው ስለዚህ ባለ 30 ባለ 60 ባለ እነዚህ ሰማእታት ቅዱሳን ጻድቃን የሚባሉ ናቸው ማለት ነው እና እንደገና ደግሞ በዚህ በቅዱስ በሰማእታቱ በቅዱሳኑና በጻድቃኑ ሰማእታት የምንለው በሰማእትነት የተጋደሉትን ነው እንደነ ቅዱስ ጊዮርጊስ እንደነ ቅዱስ ቂርቆስ ያሉትን ማለት ነው እንደነፋሴ ለደስ ያሉትን ደጋግ ቅዱሳን ሰማ በሰማእትነት እንግዲህ ሰማታትን ቆጥረን አንፈጽማቸውም ቅዱሳን የሚባሉ ደግሞ ከአለም ግሁሳን የሆኑ የተለዩ እና ከዓለም ተለዩ ለም ማለት ነው ይሄ ከንግዱ ከምኑ ማለትም ብቻ ሳይሆን ከዓለማዊ ህይወት ከጋብቻ እንደው ላግባ ልውለድ ከማለት እግዚአብሔር ከፈቀደው ግን ከዚህ ተግባርም በስጋ አንኖርም ብለው ራሳቸውን የለዩ ግሑሳን ቅዱሳን ይባላሉ ጻድቃን የምንላቸው ደግሞ በርት በእውነተኛ መንገድ በጽድቅ ኑሮ የኖሩ ከዓለሙም ግን ያልጎደለባቸው ደግሞ ይሰራሉ ያርሳሉ ያመርታሉ ይነግዳሉ ተመልከቱ ያገባሉ ይወልዳሉ ያሳድጋሉ ይድራሉ ይኩላሉ ልጆቻቸውን በመልካም ያሳድጋል ስለዚህ ንሳ እየገቡ ስጋው ደግሞ እየተቀበሉ አስራት በኩራት እያወጡ የጽድቅ ስራን እየተገበሩ የኖሩ ጻድቃን ይባላሉ ስለዚህ ሰማይታት ባለመቶ ናቸው ተመልከቱ እና ቅዱሳኑ ባለ ናቸው እንደገና ደግሞ በጻድቃኑ ባለ ሰላሳ ናቸው ይህ ብቻ አይደለም በእያንዳንዳቸው ውስጥም ደግሞ ልክ አለ ደረጃ አለ በሰማዕታትም ደግሞ ባለመቶዎች አሉ ማለት ቅዱስ ጊዮርጊስ ያሉት ማለት ነው ከዛ በኋላ ደግሞ ሰማዕትነትም ደረጃ ስላለው ማለት ነው እና ባለ ባለ ሰላሳዎች አሉ በሰማዕትነት ውስጥ በቅድስና ውስጥም ባለ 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 አሉ በጽድቅም ውስጥ ደግሞ ተመልከቱ ባለ ባለ 60 ባለ አሉ እና ያፈሩ መልካም መሬት ላይ ምን አደረገ ይላል ወደቀ እነዛ ምን አደረጉ ፍሬ አፈሩ የታደሉ ናቸው በእውነት እና ፍሬ አፍርተው ተገኙ ፍሬ ማፍራት የሚጠበቅብን መሆኑ በጣም በተደጋጋሚ ልናየው የሚገባና የሚነሳም ቁም ነገር ምንድን ነው አማነትን የመልካም ስራን አስፈላጊነት ነው ግዴታነት ነው ለመጽደቅ ፍሬ ማፍራት ያስፈልጋል ወይ ባለ ሰላሳ ወይ ባለ ስልሳ ወይ ባለ መቶ ያስፈልጋል እንዳቅም ፍሬ አፍርቶ መገኘት ያስፈልጋል ይሄ ማለት ምንድን ነው ፍሬ ምግባር ነው ፍሬ ማለት ሌላ እንዳይመስላችሁ ፍሬ ማፍራት ቅዱስ ዮሐንስ መጥመቅ ወደሱ መጥተው ኃጢአታቸውን ይናዘዙ የነበሩ ሰዎችን ምሳረብ ከዛ ስር ምን አድርጓል ተቀምጠዋል ዝግጁ ነው ማለት ፍሬ ማፈራ ዛፍ ይቆረጣል ፍሬ ባለማፍራቱ ልብ አድርጎ ፍሬ ባለማፍራቱ ይቆረጣል ወዴት ይጣላል ወደ ሳት ይጣላል ፍሬ ካፈራ ደህና ነው ተመልከቱ ካላፈራ ግን ይቆረጣል ይላል ስለዚህ ለንሳ የሚገባ ፍሬ አፍሩ ይላል ንሳ ገብቻለሁ አጥያቴን ትቻለሁ ያለ ሰው ሊያፈራ የሚገባውን የጽንቅ ስራ ስሩ ማለት ነው ለንሳ የሚገባ ፍሬ አድርጉ ይላል ፍሬ ካላፈሩ ምን አለ ማለት ነው ቅጣት አለ ቅጣት ይህን ከብዙ የመጽሐፍ ቅዱስ ጥቅስ ጋር ስ አያይዙት ስለዚህ የሚፈረድብን እኛ ክርስቲያኖች አንተ አምናህ ላልዳምንክም እየተባለ አይደለም የሚፈረድብን ፍሬ ባለማፍራታችን ያላመነ እስካላችሁ ያላመነማ ወደ አተኮነነ በአንዱ በእግዚአብሔር ልጅ ስላላመነ አሁኑኑ ተፈርዶበታል ይላል መጽሐፍ ቅዱስ ያላመነው ፍርዱ አልቋል ተመልከቱ ያላመነ እንደማይድን መጽሐፍ ቅዱስ ነግሮና አለ ያላመነ ፍርዱ አልቋል ይለናል ዮሐንስ ወንጌል ምዕራፍ 3 ላይ ያለ እና ያመነ የተጠመቀ ይድን አለ አይደል የሚለው ስለዚህ ማመን ያስፈልጋል ያላመነ ተፈርዶበታል ብሎ እንደውም ቀድሞ ስለዚህ አምላካችን የፍርድ ቀን ቀጠሮ ይዟል ለፍርድ ሲመጣ ምርምር ያለው ሃይማኖት የያዙ ሰዎች ምን ያህል በምግባር ተገኝተዋል ወይስ ምን ያህል ምግባረ ቢስ ናቸው ብሎ ነው የሚፈርደው ከዚህ የተነሳ ፍሬ ማፍራት ያስፈልጋል ፍሬ ያላፈራ ይቆረጣል ይሄ የምግባርን አስፈላጊነት ያሳያል አያሳይም አምላክ ሲመጣ እነሆ በቶሎ መጣለው ለእያንዳንዱ እንደ ስራው ከፍለው ዘንድ ዋጋው የስራው ዋጋ እጅ ላይ ነው ይላል አምላካችን ይሄ ደግሞ በራይ መጽሐፍ መጨረሻው ምራፍ የተመዘገበ ነው ራይ ምራፍ 22 ላይ በመጽሐፍት በኦሪትም ደግሞ ወይ ፈድ በከመ ምግባሩ ለሁሉ እንደየስራው ምን ያደርገዋል ተብሎ ተጽፏል ይከፍለዋል ተብሎ ተጽፏል አምላካችን ሲመጣ በግራና በቀኝ ሲያቆም በግራም የሚቆሙት ምግባር ስላልሰሩ ነው በቀኝ የሚቆሙት ምግባር ሰርተው ስለተገኙ ነው ዝርዝሩን ስታዩት ውስጡ ታገኙታላችሁ ተርቢ አብልተኛል ተጠምቻ ጠጥተኛል ታርዣ አልብሰኛል እንግዳውና ሆኘ በመጣ ተቀብለህኛል ተመልከቱ ብታሰር ጠይቀህኛል ጎብኝተህኛል የሚል ነው ይሄ ምንድን ነው ምግባር ነው በቀኝ የሚቆሙ ይህን የሰሩ ናቸው ፍሬ ያፈሩ ማለት በግራ የሚቆሙ ሳ ያላፈሩ ናቸው ያላፈሩ ናቸው እና ብራብ ብጠማ አላበላኸኝም አላጠጣኸኝም ብታረዝም አላለበስከኝም ታምሜም አልጠየከኝም ታስሬም አልጎበኝህኝም እያለ ነው የሚፈርደው ስለዚህ ምግባር አልሰራችሁም ብሎ ነው እንጂ መቻወቃችኝ አወቃችሁኝ መች አመናችሁብኝ ይሄ ማለት የዚያን ጊዜ ይሄ ጥያቄ አይጠየቅም አይመረመርም ማለታችን ነው ምግባር ይዞ መገኘት ያስፈልጋል ማለታችን ነው እንጂ ያላመኑቱ ቀድሞ በቃ በፍርድ ውስጥ ያሉ ናቸው ሚለውን ነው የሚያሳየን ስለዚህ እኔና እናንተ ደግሞ ሃይማኖት አለን ባዮች እንና ስለዚህ ከኛ የሚጠበቅ ምንድን ነው ማለት ነው ምግባ እና በምግባር እንመረመራለን አይቴ ነበርኪ ምን ተገበርኪ የት ነበርሽ ምንን ስትሰሪ ምን ስራ ስትሰሪ ኖርሽ ተብላ ነፍስ የምትጠየቅ ይህን ሁል ጊዜ የምናነባው አይደል በጸሎት ምን ደግሞ ነው ስለዚህ ስራ ይመረመራል ማለት ነው እና ፍሬ እንድናፈራ 30 መቶ ፍሬ እንድናፈራ የሚጠበቅብን መሆኑን ያሳያል እንግዲህ መሬት የተባለው ማን ነው ማለት ነው ሰው ነው መሬት የተባለው ማን ነው ዘሩ የእግዚአብሔር ቃል ነው ዘሩ የእግዚአብሔር ትእዛዝ ነው ተመልከቱ ታዘን ማፍራት ማለት ነው ስራ ሰርቶ መገኘት ዘሩ የእግዚአብሔር ጸጋ ነው የእግዚአብሔር ጸጋ ስራም ያሰራል የሰጠንን ጸጋ ተቀብሎ ማፍራት ማለት ነው በሰጠን ጸጋ ሙሉ አካል ጸጋ ነው ጤና ጸጋ ነው ስራ ጸጋ ነው አይምሮ ጸጋ ነው ነፍስ ጸጋ ነው ጸጋ ያልሆነ ምን አለ ከሌላ ያላገኘው ምን አለ ይላል መጽሐፍ ለእኛ እኮ ጸጋ ያልሆነ ነገር የለም ማለት ምክንያቱም በባህርያችን የሆነ የእኛ ምንለው ምን አለን ፍጡራን ስለሆነ ስለዚህ እግዚአብሔር ጸጋ ሰጥቶናል በሰጠን ጸጋ ሁሉ ሰርተን ፍሬ ማፍራት አለብን ማለት ነው እና ይህን ቁም ነገር መርሳት አይገባም ማለት ነው እና ስለዚህ አምላካችን ዘርዘሪው ወጣ ዘር ምን አደረገ ዘራ እና በመልካም ምድር ላይ የወደቀው ዘር 30 60 እና 100 አፈራ ይለናል ከዚያ እንግዲህ ትምህርታቸው ርዕስ ክፉ ዘር የሚል ስለሆነ ዋናውን ርዕሱን የሚነካ ትምህርት ሳንማር ትምህርቱ እንዳይጠቃለል ነው ለዛሬ ያስተላለፍ ነው ቀሪው ሌላ ምሳሌ ያቀረበላቸው ይላል የማቴዎስ ወንጌል ምዕራፍ አስራ። 3 ቁጥር 2አ ላይ ሌላ ምሳሌ ምን ደረገ አቀረበላቸው እንዲህ አለ መንግተሰማያት ተመልከቱ በእርው መልም ን የሰትላለችመንግተሰማያት በእርሻው መልካም ዘር የዘራ ሰውን ትመስላለች ሰዎቹ ሲተኙ ግን ይላል እነዚ ሰዎች ሲተኙ ግን ጠላቱ መጣና በስንዴው መካከል ከእንክርዳድ እንክርዳድ ዘርቶ ሄደ ይላል ስንዴውም በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ምን ሆነ ታየ ይላል የባለቤቱም ባሮች ቀርበው ጌታ ሆይ መልካምን ዘር በእርሻው ዘርተ አልነበረም ምን እንክርዳዱ እስከ ወዴት አገኘ አሉት እርሱም ጠላት ይናደረገ አላቸው ባሮቹም እንግዲህ የደንብን ለቅሞ ተወዳለህን አሉት ይላል እርሱ ግን እንክርዳዱን ስትለቅሙ ስንዴውን ከእርሱ ጋር እንዳትነቅሉት አይሆንም ተዋቸው እስከ መከር አብረው ይደጉ በመከር ጊዜ አጫጆች እንክርዳዱን አስቀድማችሁ ልቀሙ በእሳትም ለማቃጠል በየነዶ እሰሩ ስንዴውን ግን በጎተራ ክተቱ እላለው አላቸው ይላል የተጻፈው ይሄ ነው ተመልከቱ እና አሁን ደግሞ ሁለተኛው ምሳሌ ምንድን ነው ዘሪው መልካም ዘርን ዘርቷል ከዛ በኋላ በእርሻው ሌላ ጠላት ደግሞ ጠላት ተብሏል ጸራዊ ተብሎ ጠላት ተብሎ የተጠራ ነው መጣና እንደ እግዚአብሔር ያሳያቸው መጥቶ በመልካሙ ላይ እንክርዳድ ምን አደረገ ይላል ዘራ ይላል እንክርዳድ እኮ ባይዘሩትም እንዲሁም መምጣቱ ግድ ነው አይቀርም አይደለም እንኳን ተዘርቶ ማለት ነው ከዘሩት ደግሞ በነገራችን ላይ የአረም የእንክርዳድ ነገር ካየን ከደህናው ዘር በላይ ፈጣን ነው በጣም አንድ ጊዜ ነው ማሳውን የሚውጠው ሲያድግ ማለት ነው በዚች ምድር ላይ እንግዲህ ከበጎ ነገር ክፋት እንዴት እንደሚቀና አንድ ጊዜ ነው የሚውጠው እና ብዙ የደከማችሁበትን ልጅ ብትተውት በትንሽ ጊዜ ተገልብጦ ያ ሁሉ ድካማችሁ አፈር በልቶ ታገኙታለ በጣም ባጭር ጊዜ የአረምን ነገር በራሳችንም ህይወት ማለት ነው በስንት ጭንቅ የያዝነው ልምድ በጎ ልምድ ጠፍቶ እንዳልነበረ ሁነን ራሳችንን እናገኘዋለን። ለጥፋት በጣም ትንሽ ጊዜ ይበቃዋል? ትንሽ ጥረት ትንሽ ድካም ለጥፋት ማለት ትንሽ አጋጣሚ ይበቃዋል መልካምን ነገር ለማጽናት ግን ብዙ መጋደል ያስፈልጋል እና እንክርዳድ እንኳን ተዘርቶ ለማለት ነው እንዲሁም አልተቻለም ግን ጠላት መጣና ምን አደረገ ይላል ዘራ መቼ ነው የዘራው ግን ዘሩን ሲተኙ ይላል ሰዎቹ ሲተኙ ይላል ይሄ ማለት ለአፍታም ቢሆን መዘናጋት በህይወታችን የለብንም አይንትን ስለሆነ ነው እንላለን አንዳንድ የሆኑ ኦኬዥኖች ይኖሩናል ማለት ነው እና እንዲህ ስለሆነ ነው ብለን እንዝናና እንዘናጋ እንላለን ማለት ነው በመንፈሳ ግን እንደዛ አይነት መዘናጋት ምን ያህል አደገኛ እንደሆነና ጨርሶ መስነፍ እንደሌለብን ያስገነዝበናል ማለት ነው ሲተኙ ዘሩ ምን ሆነ ይላል ተዘራ እንክርዳዱ ተዘራ ስለሚለን ማለት ነው እና ወደ ምስጢር ስንሄድ ሲተኙ እንክርዳድ ተዘራ ማለት ሐዋርያትን ጌታችን መድኃኒታችን ኢየሱስ ክርስቶስ ጠራ መረጠ አሰለጠነ ከዚያ ኋላ ወደ ዓለም ላካቸው እነሱም ደግሞ ጥሩውን የወንጌል ዘር በዓለም ሁሉ ምን አደረጉ አስተማሩ ዘርዘሩ ማለት ነው። ሰዎቹ ሲተኙ ጠላት እንክርዳድ ዘራ ማለት ሐዋርያት ሲያልፉ ማለት ወደኛ ይወስና ሰዎቹ ሰዎች ሲተኙ ማለት ስንሰንፍና ስንዘናጋ ነው ለሐዋርያት ግን ሞት ስለሌለባቸው ተኙ ነው የሚባለው ሲሞቱ አይደለም? ለቅዱሳን እኮ ሞት ምንድን ነው እንቅልፍ አይደለም? አ ስለዚህ እንዲህ ነው የሚለው በእውነቱ ቅዱስ ስጢፋኖስ እንግዲህ ዛሬ መቤታችን 16 ዋዜማ ነው ለቅዱስ ስጢፋኖስ ማለት ነው እና በረከቱ ይደርብንና ቅዱስ ስጢፋኖስ በድንጋይ በሚወገርበት ጊዜ ጌታ ኢየሱስ ክርስቶስ ሆይ ይህንን ኃጢአት ኃጢአት አድርገ አትቁጠርባቸው አለ ይላል ክፎች በድንጋይ እየመጡት ይህን ብሎ ምን አደረገ ይላል መጽሐፍ ቅዱስ አንቀላፈ ነው ይህም ብሎ አንቀላፋ ነው የሚለው መጽሐፍ ቅዱስ ስለዚህ ቅዱሳን ሲሞት ምን አደረጉ ይባላል አንቀላፉ ይባላል ሰዎቹ በተኙ ጊዜ ጠላት መጥቶን ክርዳድ ዘራ ማለት ነው ማለት ሐዋርያት ሲሞቱ ሲያርፉ ተመልከቱ የዚያን ጊዜ ሐዋርያት እንዴት አለምን ጠብቀውታል ማስተማር ብቻ አይደለም ማለት ነው ስራቸው የነበረው እነሱ በኖሩ? በኖሩ መኖራቸው ብቻ አለምን ይጠብቅ ነበር በኖሩ በእውነት ሲተኙ ሲያልፉ ሲሞቱ ጠላት እድል አገኘ ማለት ነው ለምን አጋንንትን አውጡ ብሎ ስልጣን ሰጥቷቸው ስለነበረ አጋንን ከፊታቸው አይቆሙም ነበር በመጽሐፍ ቅዱስ ታሪክ የምናውቀው አለ በግድድር የአዛብ ጣዖት አምላክ ከሆነ እሱን ታመልካላችሁ ካልሆነ ግን እግዚአብሔርን ታመልካላችሁ እናንተም መስዋይ ትሰዉ እኛም እኔም መስዋይ ትሰዋለሁ ብሎ ነቢይ እግዚአብሔር ኤልያስ ከአህዛብ ጋር ጣዖቶቻቸውን አቅርበው መስዋይት እንዲሰው ህዝቡ ያን አይቶ ምርጫውን እንዲለይ ጥያቄ አቀረበ የዚህ ጊዜም እንደውም ቅደሙ ብሎ እድል ሰጣቸው እነሱ ለጣወታቸው ለአምላካቸው ለበዓል በዓል ማለት ጣዖት ስም ነው እንዲሰው ከዚያ ጣዖቶቻቸውን እየዞሩ መስዋይታ አቅርበው በዓል ወይ ስማን በዓል ወይ ስማን ይላሉ ነብዩ ኤልያስ እዚያው ቆሟል ማን ይደርሳል ሰይጣን በማስመሰል እንኳን በምታት መጥቶ ሊያጭበረብራቸው ይችል ነበር አያችሁ በማስመሰል መጥቶ አምልኩኝ ከዚህ በኋላ ለማሰኘት ማለት ነው ለጣወት ያቀረቡትን መስዋዕት እንኳን እንዳይልስላቸው እንዳይበላላቸው ተመልከቱ ነብዩ ኤልያስ እዚ አለ ስለዚህ ሰይጣን መግቢ አጣ ተኝቶ ይሆናል ይላቸዋል እንደውም አምላካችሁ በደንብ ክበሉ ድምፅ ጨምሩ ቀስቅሱት ይላቸዋል ምናልባት ሩቅ ሁኖ ይሆናል እስኪመጣ ጠብቁት እያላቸው ቀን ሙሉ እስኪ ውሉ ድረስ ሰውነታቸውን እየደበደቡ ሰይጣን መምጣት አልቻለም እድል ሲያገኝ ከባድ ነው ተመልከቱ እስራኤል ጣዖት ለማምለክ በፈለጉ ጊዜ እኮ ወደ መሬት ቆፍረው ወርቅ ሰብስበው ወደ ምድር ቢያስገቡት ጥጃ ሆኖ እኮ ቀልጦ ይህ ኮ የሰይጣን ጥበብ ነው ለምን ሙሴ የለም ማዚያ የሙሴን ክብር ያሳያል ሙሴ የለም እንደ ነቢዩ ኤልያስ ዘመን ሙሴ ቢኖር ሰይጣን ይህን እድል አያገኝም ነበር እነሱም እስከዛ አይደፍሩም ደግሞ ጣዖቱም ጣዖት ሆኖ አይገኝም ነበር ይህ ቅዱሳን መኖር ጥቅማል ሲያልፉ ይላል ሲያልፉ ተመልከቱ ሰዎቹ በተኙ ጊዜ ይላል ቅዱሳን ሲያልፉ መከራ ይመጣል መከራ ይመጣል እዛ ነው ደግ ደግ ሰው ሲሞት አባቶቻችን እናቶች ፍርሃት አላቸው ደግ ደጉን ለቀመው ምን ሊያደረገን ነው ይላሉ ያሳስባል አያሳስብ እግዚአብሔር እንዴት ሊፈርድ ነው ለማን ልንሰጥ ነው ተላልፈን ምን ልንሆን ነው ይባላል አብርሃም አባታችን ሲጸል በእግዚአብሔር ፊት አምሳ ጻድቃን ቢኖሩ ከተማውን ታጠፋለህ? ሰዶምን ገሞራን ይለዋል እግዚአብሔር አላጠፋም ይለዋል አምሳ ጸድቃን ኖረው ቢጸልዩ ቢማልዱ እኮ ያላው አይደለም ቢኖሩ ቢኖሩ ስለ አላጠፋም ተመልከቱ ይሄ ማለት ምን ማለት ቅዱሳን በመካከላችን ሲገኙ ረድኤታቸው እንዴት እንደሚጠብቀን እግዚአብሔር የእነሱን መኖር በመካከላችን እያየ እኛ ግን ሀጣን ስንሆን እግዚአብሔር በምረት እንዴት እንደሚያልፈን ያሳያል ስለዚህ ሰዎቹ በተኙ ጊዜ ይላል ባለፉ ጊዜ ሐዋርያት የዚያን ጊዜ ሰይጣን ምን አደረገ ክፉ ዘርዘራ ማን በቀለ አሪስ በቀለ አሪዎስ በቀለ ከዚያ ደጋጎች ከዚህም ከዚያም ተሰባስበው ሰለስቱ ሜት ደግሞ አረሙን አርመው ነቅለው እሾውን ጥለው ተሰብስበ ጉባኤ ሰርተው ስርዓት ሰርተው አሪወስን አውግዘው ተመልከቱ ከዚያ በኋላ እነሱ ወደየ ስብከታቸው ደግሞ ሄዱ እና እነሱ ደግሞ ሲተኙ አሁን ይገባቸዋል መችም ሲተኙ ማለት እነሱ ሲተኙ ደግሞ እነሱ ሲያልፉ እነሱ ከሞቱ በኋላ ደግሞ እንደገና ሰይጣን መጣና ዘርዘራ ሲዘራማ በቀለ እንደ መቅዶኒዎስ ያ ደግሞ በቀሉ ተመልከቱ እናን እንዲ ነው የነን ስጥሮስ ምን አይነት የሰይጣን ዘሮች እንደሆኑ ክፉ ዘሮች እንደሆኑ አረሙ እንዴት እንደበቀለ የትምርታቸው ምንድን ምንድነው ክፉ ዘር ማን ነው ግን የሚዘራ ሰይጣን ነው ጠላት ዘራው ነው የሚለው ጠላት ዘራው እና ይሄን በደንብ እንድንታዘብ ነው እና የቅዱሳን መኖር እንዴት መከታ እንደሚሆን የእነሱ አለመኖር እንደሚያጎድል ሰይጣን ደግሞ እንዴት ክፉ ዘር እንደሚዘራ እና እኛም በሕይወታችን ደግሞ መዘናጋት እንደሌለብን የሚያሳይ ነው እና ጠላት መጣና ዘሩን ዘራ ከዚያ ሲነሱ ደግሞ ይሄን ማን ዘራው አሉ ንጹ ዘር ዘራ እና ስንዴው መልካም ነበር አሁን እንክርዳድ እናያለን እና ከየት መጣ አሉት መጀመሪያ ምንጩም ራሱ የሚጠየቀው ማን ነው ማለት ነው እግዚአብሔር ነው ሰይጣን የሚያደርገውን ሰይጣንማ አንደኛ በጨለማ ነው የዘራው ሲተኙ ነው አይደለም እንዳያየ አድርጎ ነው ስለዚህ ሰይጣን ሲዘራ እኮ የሰይጣን ዘር ዘርኮ አያስታውቅም አስመስሎ ነው ከእውነታው ጋር ከመልካሙ ነገር ጋር ያመሳሰለ ስለሆነ ያደባለቀ ስለሆነ ግራ ገባል እና ክፉን ማለት እንኳን ያን የክፉን ዘር የሰይጣኑን ቃል እንኳ መለየት እንዴት እንደሚያስቸግር እና የተኙትም ሲነቁ ይህ እንክርዳድ ኬት መጣ አሉ ጠላት ዘራው አላቸው ጠላት ዘራ እንግዲያውስ እንንቀለው አላቸው ይላል አሉት እንክርዳዱን እናርም ማለት ነው እናርም ሲሉት ምን አለ አይ ተው አብረው ይደጉ ደህናውም ዘር ከእንክርዳዱ ጋር አብረው ይደጉ ለምን ያንን እንክርዳዱን ስትሉ ደግሞ ደህናውን ስንዴውን ደግሞ እንዳትነቅሉብኝ ለእንክርዳዱ አዝኖ ነው አዝኖ ነው ለእንክርዳዱ? አይደለም ለማን ብሎ ነው ለስንዴው ብሎ ነው እንክርዳዱን የሚታው የሚታገሰው አብረው ይደጉል አብረው ይደጉ ያንን ስንዴው እንዳትጎዱብኝ አለ አብረው ሲያድጉ በደም ስለሚዘረዝር ሲደርስ እኮ ይለያል እንክርዳዱ ይብል አያምታታም ማለት ነው ግራ አጋባ በደም ቢለይ ማለት ነው እኮ አብረው ይደጉ ማለት በደም ይውጣለት ማለት እኮ ምንም እንዳምታታ ጊዜ ሰጥቶታል ከዚያ መከር ይደርሳል የዚያን ጊዜ እኔ አጫጆችን እልካለሁ አለ እነዚያ እንክርዳዱን ለቅመው በእሳት ያቃጥሉታል ደህናውን ስንዴ ሰብስበው በጎተራ በመንግስት ተሰማይ ማለት ነው የስንዴ ቦታው ነው ጎተራ አይደል የንጹህ ክርስቲያኖች ቦታ ምንድን ነው መጨረሻ ተመልከት እና በሞት ታጭ ነው ሲሄዱ ወዴት ነው ወደ መንግስተ ሰማያት ስለዚህ መንግስተ ሰማያት ናት ጎተራ ወደዚያ ደህና ወንዘር በጎተራ በመንግስተ ሰማያት ያኖሩታል አጫጆቹ እነማን ናቸው እነዚህ አጫጆቹ እግዚአብሔር የሚልካቸው መልክተኞች በኋላ መላእክት ናቸው መላእክት የሚያደርጋሉ ትርጓሜው ላይ ምን ይላል መሰላችሁ እንዴ መላእክትም ከሆኑ ምን ይቸግራቸዋል ምን ጊዜ መስጠት ያስፈልጋል እነሱ እንክርዳዱን ከስንዴ ለመለየት ችግር የለባቸው ማጣን ከጻድቃን አይደባለቁባቸውም ስለዚህ ምን ነው ጊዜ ሳይሰጥ ቶሎ መላእክቱን በላካቸው ለምን እንደዚህ አላደረገም ይላል እንዲህ ልና በጣም የሚደንቀው ትርጓሜ መለየትስ የእግዚአብሔር መላእክት ጻድቁና ሀጥ አይደባልቅባቸውም መለየት ይችላሉ አጥውን ለማጥፋት ብለው አብረው ጻድቁን አያጠፉም ይሄም ከጥንት ጀምሮ ታውቋል በሰዶም ጊዜም መውጣት ያለበትን አውጥተው ሌላውን አንድደዋል በሰባት ካትም እንደዛው አደለም ጻድቃንን ከአጣን እየለዩ ማጥፋት ይችላሉ አሁን ግን ይደጉ ያለው በምክንያት ነው እንክርዳዱ ይደግያል ከእንክርዳዱም ደህና ዘራ ይታጣም ጊዜው ሲገኝ ከነሱ የሚወለዱ ደጋጎች አሉ ይላል እነዚያ እንዲመጡ ነው ይህ አስደንቅ እንኳን በመካከላችን ባለ ጻድቅ ወደፊት በሚወለድ በሆዳችን ፍሬ እንኳን ምረት እናገኛለን ደግ ከሆነ ስለ እሱ ቅዱስ አባታችን አቡነ ተክላ ሃይማኖትን የሞተለሚ ጭፍራ ሲያሳድዳ የተክለ ሃይማኖትን ሳይሆን የተክለ ሃይማኖትን አባት ጸጋ ዛብ የሞተ ለሚ ጭፍራ ያሳድዳቸዋል ይሮጣሉ ሊደርስባቸው ጭንቅ ሲይዛቸው ከባህር ገብተው በዛ አይነት ሁኔታ በጭንቁ ሰጥመው ያውም ደሞ ተመልከቱ በዚያ በባህር በውሃ ሶስት ቀን እንደ ሰው ካየ ነው ይኖራል ሰው ውሃው ውስጥ ሰጥሞ ይሄን ያል ግዜ ቅዱስ ሚካኤል እየተራዳቸው ነውና ታምር ነው ይሄ ገብረ ታምራት ምን ይላል ከወድህም ይመጣ ደግ ልጃለ የሰማይ የምድር ክብር ለአንድ ጸጉሩን አህልም ለሱ ስለ አድናሃለሁ አያችሁ አሁነ ተክላ ማኖት በጸጋ ዘአብ አብራኩ ነው ጸጋ ዘአብ አሳዳጅ ጠላት ከሞተ ለሚት እንደገና ከወደቁበት ከተጣሉበት ባይር አዘቅት በውሃ ውስጥ ስንት ቀን እንደተጠበቁ ማለት ነው ቅዱሳን በረከት እንዴት እንደሚጠብቀን ይህን ንግግር ሁልጊዜ አንሰማውም ክርስቲያኖች ሀገራችን የቃል ቃል ኪዳን ሀገርናት እንላለን አደለም እ በእውነት እንዴት ደስ የሚያሰኝ ተስፋ ነው እኛ በማናውቀው ማለት የቃል ኪዳን ሀገር ናት የቅዱሳን ሀገር ናት አሁን ይሄኛ እንዲህ መሆን አይደለም የሚታየው ማለት ነው ቅዱሳኑ አሉ ስለዚህ በጊዜው ጊዜ እግዚአብሔር ይሰውራል ማለት ነው ተናውጦ ተንጦ ተናውጦ ተንጦ እግዚአብሔር የሚያወጣው ነገር አለ አለው የሚሰውረውን ይሰውራል የሚያድነውን ያድናል ማለት እና ስለ እኒህ ደጋግ ቅዱሳን እግዚአብሔር የሚሰራውን ያውቃል ብለን ተስፋ እንድናደርግ ነው እኔ ያመጣ ነው እና ስለዚህ የጠላት ምን አደረገ እንክርዳድ ዘራ እንክርዳዱ እንልቀመው አብሮ ይደግ ስለዚህ እስከ መከር ተመልከቱ ሰይጣንም ቢሆን በሰው ልጆች ላይ እንዳይሰለጥን እንዳይቆራኝ ከሰው ልጆች ከነፍስ ከስጋቸው ሰደደው አምላካችን በማዳን ስራው ማለት ነው ለሰው ልጆችም ስልጣን ከሰጠ በኋላ ሰይጣን ሙሉ ለሙሉ ምንም ስልጣን ኃይል እንዳይኖረው ሁኖ ተውጦ በራሱ ተፈርዶበት የሚጠቃለለው እኮ በመከር ጊዜ እኮ ነው በምጻት ነው ማለት እስከዛ መንፈሱ እንዴት እንደሚሰራ እያየን አደለም እንዴት እንደሚሰለጥን እንዴት ኃጢአት እንደሚያሰራ ይህን ነው እኮ የሚያሳየው ተመልከቱ እና ቅዱስ ዮሐንስ በራይ መጽሐፍ ወይን በደንብ በሚገባ ገልጾልናል እና ሞትና ሲኦል ወደ እሳት ባህር እንዴት እንደሚጣሉ ሞትና ሲኦል ራሱ ዲያብሎስን እኮ ነው በግብሩ ሞት ይባላል ዲያብሎስ ወደ እሳት ባህር ይጣላል ይላል ይኸውም ሁለተኛ ሞት ነው ይላል ተመልከቱ እና ሁለተኛው ሞት ነው ይላል ስለዚህ ሰይጣን እንዲህ ተጠቃሎ ከመጥፋቱ በፊት እስከዚያ ግን እንደምንም ይፍጨረጨራል የሰይጣን መፍጨርጨር ነው ድል ሆነዋል በሙሉ ኃይሉ ቢሆን ኖሮ ተመልከቱ እግዚአብሔር ይዞት ተይዞ ተሸንፎ ነው እንጂ እኛ እኮ የወሪቱን ዘመን እንኳን ምን ያህል አስከፊ እንደነበር እኳ ነውቆም ግንዛቤ የለንም ሰይጣን ሰልጥሎ በነበረበት ሰዓት ምን አይነት ኃጢአት ይሰራ እንደነበረ የሰው የክፋት ጥግ እኛ ሁል ጊዜ ቅርባችን በሆነው ስለሆነ የምንለካው ከትላንትናው ዘመን የዛሬ ዘመን በጣም የከፋ ይመስለናል አይደል እና ጠይቆ ሰለሞን የሚሆነው ሁሉ የሆነ ነው ይላል አዲስ ነገር አይሆንም ይላል ክፉም ደጉም ምንም አዲስ ነገር የለም ከጻሃይ አዲስ ነገር የለም ስለዚህ ምናውቃቸው ክፋቶች ሁሉ ከዚህ ቀደም ተፈጽመዋል ማለት አዲስ ማጥያት የለም ራሱ እና ሰው ግን ካላየው ካልሰማው ይልቅ ያየውን የሰማውን የሚያደንቅ ስለሆነ በቅርባችን እያየ ነው እየሰማ ላለ ነው መልካም ነገርም ቢሆን እንደነቃለን ክፉም ነገር እንዲሁ እንደነቃለን ማለት ነው እና ይሄንን እንድንይዘው ነው እስከ ምጻት ግን ክፎች ይኖራሉ በኑፋቂ በክደት በክፋት በኃጢአት መኖራለ ማለት ነው እስከ መከር ምን ይሆኑ አብረው ይቆዩ ማለት እኮ እና ይሄ ልብ ላለው ሰው ደግሞ ተስፋ ነው ለንሳ ለመመለስ የሚረዳ ጊዜ ነው የንሳ እድሜ ነው ማለት ነው እና ይሄን አውቆ እኛ በራሳችን ህይወት ስንመዝነውና ስናየው እንድንመለስ ወደ እግዚአብሔር እንድንመለስ እንደገና ደግሞ ክፋት ለምን ኖረ እግዚአብሔር ለምን ክፋትን ይፈቅዳል የሚል ጥያቄ ብዙ ጊዜ በአይምሯችን ይመላለሳል መልሱ እኮ ይሄ ነው መልሱ ይሄ ነው ተመልከቱ ይሄ ደግሞ መቼም እንክርዳድ አለ ስንዴ አለ አደለም እንክርዳድ ለስንዴ እንዴት ጠንቀኛ እንደሆነ ጭንቅ እንደሆነ ሁሉን ነገር እንዴት እንደሚሻማው እንዳፈራ እንዴት እንደሚያደርገው እንደሚዋጋው እንደሚታገለው ቃል ከዛ በላይ ደግሞ እኛ ክርስቲያኖች በክርስትና ስንኖር እንደ እንክርዳድ ተመልከቱ በህይወታችን ብዙ ፈተና የሚያመጣብን ይኖራል ማለት እና እንደም ይሄ የተፈጥሮ ነው እንክርዳድና ስንዴ አይደለም የተፈጥሮ ጉዳይ በእኛ ዘንድ ግን በፈተና እንደምንኖር የሚያሳየን ነው እና እስራኤል ከግብፅ ከወጡ በኋላ ምድረ ርስትን ወረሱ ባጭሩም ምድረ ርስትን ሲወርሱ ርስት ያ የወረሱት ርስት ኮ ባዶ ሜዳ ሰፈራኮ አደለም ሂዱና እኮ ተብለው አደለም አህዛብ አሉበት ጣዖት የሚያመልኩ እነዛን የአሕዛብ ነገዶች ድል አድርገው አጥፍተው ነ ከተማውን የወረሱት ይሄ ሲሆን ግን ሙሉ ለሙሉ ያላጠፏቸው አህዛብ ዳር ዳርዳራቸውን ይጎራበቷቸዋል ኃይልም እግዚአብሔር ሰጥቷቸው ሁሉን እንዲያጠፉ አላደረጋቸውም ያጠፉትንም ያህል ያጠፉት በእግዚአብሔር ኃይል ነው አይደለም የቀሩትንም ማጥፋት ይችሉ ነበር ግን እንዲያጠፉ እግዚአብሔር እድል አልሰጣቸውም ለምን እንደሆነ መጽሐፍ ቅዱስ ይናገራል ለምን እንደሆነ ምክንያቱን አስደናቂ ምክንያት ያቀርባል እስራኤል ሲያጠፉ መገሰጫ ናቸው እነሱ ያጠናክራቸዋል መልሶ አሕዛብን በእግዚአብሔር ቸርነት እንደወረሱት እንዲያውቁ ያንንም ደግሞ በየቀኑ መንፈሳዊነታቸው እንዲጠብቁ ከእግዚአብሔር ህግ ባፈነገጡ ቁጥር አህዛብን እንደ ልምጭ ያደርግና እግዚአብሔር እንደገና እንዲበረቱ ያደርግና መጥተው እስራኤልን ይወሯቸዋል ይሄ ደግሞ በተደጋጋሚ ሆነዋል ስለዚህ እግዚአብሔር አህዛብን ያተረፈው ለምንድን ነው እስራኤል በጥንቃቄ እንዲኖሩ ነው ይላል ኦሪቱ መጻፈ መሳፍን ተናንብቡ ይሄን ነው የሚለው ልክ አሁን እንክርዳዱ አብሮ ከስንዴው ጋር ይደግ አህዛቡ ከእስራኤል ጋር ይኑሩ መናፍቃኑ ከአማንያኑ ጋር አብረው ይኑሩ ማለት እኮ ነው ስለዚህ ለማጥፋት አይደለም ማለት ነው የክርስቲያን አላማ እንዲ ባይኖሩ ማለት አይደለም ያለበት በነሱ ክፋት እንዳያዝ ተጠንቅቆ ነው መኖር ያለበት ተጠንቅቆ ነው መኖር አለብን ይሄ ነው መጽሐፍ የሚነግረን እና ማጠቃለያ የምናደርገው ነጥብ ያን ክፉ ዘር የዘራው ማን ነው ጠላት ሰይጣን አደል እና እግዚአብሔር ክፉ ዘር ግን አይዘራም በዚህ እርግጠኞች እንድንሆን ነው ስለዚህ አሁኑ እኛ መቼም ይሄ ዘመን ደግሞ የዘር የጎሳ የነገድ ነገር ተንሰራፍት ያለበት ጊዜ ነው ወደዛም ብናመጣው በዘር ከታየ መቼም በቃ አንድ ዘር ነው ያለው የሰው ዘር አይደለም ከዚያ የተለየ አይነት መላእክት ይጠቀሳሉ በፍጥረት ደረጃ ከሰው በመንፈሳዊ ህይወት በመለየት በክርስትና ከማይጠፋ ዘር ተወልዳቸዋል ይላል ክርስቲያኖችን ተመልከቱ ከማይጠፋ ዘር እና ይህም በክርስትና መወለድ የእግዚአብሔር ልጆች መሆንን የሚያሳይ ነው ስለዚህ ይሄ ሰውነታችንም የእናቴ አባታችንም ሁኔታ አይቆጠርም የእግዚአብሔር ልጅነታችን በልጦ ማለት ነው ፀሐይ ያለች ጨረቃን መን ያስባል የጨረቃን ብርሃን የእግዚአብሔር ልጅ ሆኖ እንደገና ስለ ሰው ልጅነት እንደገና ሰው እንዴት ያወራል ወደኋላ መመለስ አይደለም ይሄ ይህን ነው መጽሐፍ የሚነግረን የእግዚአብሔር ልጅነታችንን በሃይማኖት አጽንተን እንድንጠብቅና ሰን ሁሉ ወገኔ ወገኔ እንድንል በአንድ በፍቅር አይን እንድናይ ነው መጽሐፍ የሚያስተምረን ማለት ነው እና ስለዚህ ላመኑ ለተቀበሉት የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው ከእግዚአብሔር ተወለዱ እንጂ ከስጋ ከደም ከወንድ ወይም ከሴት ፈቃድ አልተወለዱም ይላል ሰው ናቸው እኮ ከዚህ ውጭ የሚወለድ የለም አደለም ግን አልተወለዱም ብሎ ሲክደው ምን ማለት ነው ስለሚበልጠው ስለ እግዚአብሔር ልጅነታችን ይሄ የስጋ ዝምድናችን የተሻረ ነው ማለት ነው የሚበልጠው ማክበር አለብን መውደድ አለብን ስለዚህ አሁን ምድር ላይ ታሳቢ የሚሆነው የሰው ዘር መሆን አይደለም የእግዚአብሔር ልጅ መሆን ከእግዚአብሔር መወለድ ነው አንድ በሉ አለም የሚኖረው ሁለት ዘር ነው የእግዚአብሔር ዘር እና የሰይጣን ዘር መሆን ነው ከሁለቱ ውጭ መሆንም ደግሞ አይቻልም። ወይ የእግዚአብሔር ትውልድ እንሆናለን የእግዚአብሔር ዘር እንሆናለን እግዚአብሔር የዘራን እንሆናለን ወይ ሰይጣን የዘራን እንሆናለን ባንፈልግም ሰይጣን የዘራው መሆንም ባንፈልግ በግብራችን በህይወታችን አንዱ ጋር ገብቶ መቆጠር ግዴታ ስለሆነ እንቆጠራለን እስራኤል እኛ አባታችን አብርሃም ነው በዝሙት አልተወለድንም እያሉ እየተከራከሩት ከአባታችሁ ከዲያብሎስ ናችሁ ተብለዋል ተመልከቱ ይሄ በዮሐንስ ወንጌ ምዕራፍ 8 የተጻፈ ነው መጥምቀ መለኮት ዮሐንስም አብራ አባታችን አብርሃም ነው እያላችሁ አትመኩ እግዚአብሔር ለአብርሃም ከድንጋዎችም ልጆች ሊያስነሳለት ይችላል እናንተ ተቋርጣችሁ ትጣላላችሁ ወደ ወገናችሁ ብሎ ማስጠንቀቅ ያሰጥቷቸዋል ስለዚህ እንግዲህ ክፉ ዘር ነው የትምህርታችን ርስና ማጠቃለያችንም ነጥብ የሚሆነው ይሆኑ ስለዚህ ምድር ላይ ካለም ሁለት ዘር ነው የማይጠፋ ዘር ሁኖ ከእግዚአብሔር መወለድ ከማይጠፋው ዘር አንድ ከጥፋት ልጅ መወለድ ይሄ ደግሞ እኛ ስላልን አደለም እና ግብራችንና ህይወታችን ያን ከሆነ የት ሂደን እንደምንቆጠር ማወቅ አለብን ማለት እና ይሄ ለማንም የሚሰራ ነው ወንድ ሴት ሳይባል ነጭ ጥቁር ሳይባል ለሁሉም ነው። ስለዚህ በእግዚአብሔር ዘንድ የምንታየው በዚህ ነው እኛ በምንለው አይደለም እንኳን በእግዚአብሔር ዘንድ በሰውም ዘንድ እኮ እኛ አሁን በሀገራችን መቼም ነገድ ጎሳ እየተጠራ የገሌ ነገድ እንባባላለን እንጂ ተመልከቱ ወደ ሌላው አለም ስንወጣ እኮ ነጥሎ እኮ ሚያን የለም በቃ ጥቁር ጥቁር ነው ተጨፍልቀን ነው እኮ ሰው እንኳን ነጣጥሎ አያየንም ሌላው ሰው ሌላው ክፍል እንኳን ነጥሎ አያየንም እንኳን እግዚአብሔር ማለት ነው ከሆንኛ ሰዎች ነን ከዚያ ያለፈ ነገር የለም ከዚያም መደብ ከፈለግንም ወይ ከእግዚአብሔር ወይ ከሰይጣን ነው እንደሆነ እንጂ ሌላ አመዳደብ ሊኖር አይችልም ስለዚህ ራስን ነፃ ማውጣት ያስፈልጋል እንዲህ ካለም ቁራኝነትና ሰው የፈጠረው ሰይጣን የዘራው ሰይጣን በሰው ነው የሚዘራው አይደለም አዎ ሰው ደግሞ ያራባዋል ኃጢአት የሚራባው እንደዛ ነው እና በግብር ነው ኃጢአት የሚራባው እንዲሁ ሁኖ የተስፋፋን ክፉ ሐሳብ ተቀብሎ ማስተናገድ ተገቢ አይደለም እና ምንሰማው ሰማው ነገር ሁሉ ለጆሮ ጭው የሚያደርግ ነው ከዚህ ጋራ ይህን ትምህርት ወስዶ በጸሎትም ቤተክርስቲያንንም አገርንም ከፊት ይልቅ ትጉ ስለሚል መጽሐፍ ቅዱስ ቀድሞ ይሄን አናደርገውም ማለት አይደለም ደግሞ አብልጦ አብልጦ ሁኔታውን እያዩ መትጋት ያስፈልጋል ይቆየን የሰማ ነው በልቦናችን ጽላሽ ጻፍልን የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለን አሜን አሜን አብሮ ያሰማን የትምህርት